ማልጀታ ኢትናም ቡቲና ማሎ ኢትናም ቡቲና አታስጠጉኝ ይያለ ነው ዮም ቀብዴ ወዮ ወዮ ወረበረኩ ማለማፍኩ አፉሪ አጋማት ስቃይ ታያጭ ታጅራ ወይ ማልማል ጎተይስ ወዮ ድሬኛ ሳቀበይ ይበሳቀበይ ወያ ሳቀበይ ወዮ አመረጀሳ ማልማል ሳበልስ ትይ ወዮ ማልማል ሳበልስ ወዮ ወጂዛ እሺ ድሬኛሳ ኮቱ መቃ ኢየሱስ ክርስቶስ አ ኮቱ ተቆለ ማሰዲ ኮቱ ሲቂያስ ምን ምን አደረከው አ ኢትናንገስኒ ኢትናስቲን ማልጀታ ኢትናም ቡቲና ማሎ ኢትናም ቡቲና አታስጠጉኝ ይያለ ነው ወዮ ወዮ በጠላቶቻችሁ በእናን በእናንተ መሃል ሰዓት ስለሚኖር ጠላቶች መጠጋት አይችሉም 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 እስቲ በእኔና በጠላቶቼ መሃል በሉ ልዩነት አለ የግንብ አጥር አይደለም የኤሌክትሪክ አጥር አይደለም የመንፈስ ቅዱስ ሰዓት አልፎ መግባት አይችልም ማልጀታ አፍረማሪት ያቲ አ ባዮ ጠንቋይ ጠንቋይዳ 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 የጠንቆላ መንፈስ ነኝ ማልማል ጎተይስ ወዮ ድሬኛ ሳቀበይ ይበሳቀበይ ወያ ሳቀበይ ወዮ አመረጀሳ ጤንነቱን ይዣለሁ በረከቱን ይዣለሁ ህይወቱን ይዣለሁ አሁን ደግሞ ልገለው ነው ዮም ቀብዴ ወዮ ወዮ ወረበረኩ ማለማፍኩ አፉሪ አጋማት ስቃይ ታያጭ ታጅራ ወዮ ወዮ 2014 ላይ ነው ያስኩት እስከ ዛሬ ይኸው ስቃዩን እያበላሁት ነው ማልማል ሳበልስ ትይ ወዮ ማልማል ሳበልስ ወዮ ወጂዛ እሺ ጅሬጃሳ ህይወቱን ስራውን አበላሽቻለሁ ኮቱስ ኮቱ ኮቱ መቃ ኢየሱስ ክርስቶስ አ ኮቱ ተቆለ ማሰዲ ኮቱ ሲቂያስ በይከሳ መቃ ኢየሱስ ክርስቶስ ለጌታ ለኢየሱስ ክብር አምጡለት ከይ ወቃንቄኙኒ ይቃዱ ነምቡቲና ጀቻ ዝርተ አና ነምበር ባዱ ነምበር ባዳ አኒ ሲንጃለዳቤ አኒ ሲንንጃለዳ እሺ ኮቱ ወቃንኬኙኒ ቃዱ ቃዱ እኙ ቃዱ ቃዱ ነጋዳ ነጋዳ ኦጂንኬ ቀበሜ ጅራ እዱጋዳ ባየነ ሩኩባ በቃ ጅሬኝ ኮባየ በረኩማ ለማኩዳ አፍነ ጀርቀበየ ጋማ ትገራኮ ገነገሰ ደምነ ኦጀቻንጅርቷማ ኦጀቻንጅራ ነንጄ ቀማ በቃ ጭት በለፈ ኦጂጎ አልኬ ሲዱኩባ ገራኮ ለነጉባ በቃ ነከሰ ደምነ ኛ ተበቃ ይሩን አነነላሊ በቃ ኢየሱስ ይምብል ሰባቴታ አሜን በቃ ኢየሱስ ክርስቶስ ናዝሬት ሃሌሉያ ገለኒ ጎፍታ ፋጣው ኢየሱስ ይፍማልጀታ ጎፍታዳ ኢየሱስ እኛኒ ጎፍታዳ ከምብራው ማልጀታ ነንገለቴ ፈዳ ከራራ ብሊሳ ነው ባሱ ሰዓት ታራምቦ ጉዳራ መቃንኬ ጉዳራ መቃንኬ ጉዳራ መቃንኬ ጉዳራ መቃንኬ ጀባራ መቃንኬ ጀባራ መቃንኬ ጀባራ መቃንኬ ጀባራ መቃንኬ ጉዳራ መቃንኬ ጉዳራ መቃንኬ ጉዳራ መቃንኬ ጉዳራ መቃንኬ ጀባራ መቃንኬ ጀባራ መቃንኬ ጀባራ መቃንኬ ጀባራ መቃንኬ ጉዳራ መቃንኬ ጉዳራ መቃንኬ ጉዳራ መቃንኬ ጉዳራ መቃንኬ ጀባራ መቃንኬ ጀባራ መቃንኬ ጀባራ መቃንኬ ጀባራ መቃንኬ ጉዳራ መቃንኬ ጉዳራ መቃንኬ ሃሌሉያ ኢየሱስ ይባረክ ሰባቴታ አሜን ኢየሱስ ይፍማልጀታ እንገለቴ ፈዳዋ ቀዮና ገለቴ ፈዳ ሰብሊ ሰራባ
እንዴ